ሰላም እንዴናችሁ ዲክሽናሪ ቤተሰቦች ዛሬ ስለ ሴት ፎርሙላ በጣም ጠቃሚ ፓርት ነው። እዚህ ጋር በደንብ ፎከስ ማድረግ አለባችሁ። ይሄን ጥያቄ ላይ እንዴት እንደምሰራ ጥያቄው ላይ አይደለም ፎከስ ማድረግ የምትፈልጉት ማለት ሁሉንም ነገር ነው የምነግራችሁ። እዚህ ጋር ማስታወሻ ያዙ። ማስታወሻ በጣም ጠቃሚ ናቸው የምትሏቸውን ፎርሙላዎች ስለምነግራችሁ አሁን ማስታወሻ እያያዛችሁ እነኛን ፈተና ስትገቡ ጠዋት ላይ እና የተሳረቋችኋላችሁ። እና ለማንኛውም አራተኛው ጥያቄ ላይ ደርሰናል። የአዲስ አበባ ዩኒቨርሲቲ ማቴማቲክስ ለፍሬሽማን ኮርስ ፋይናል ኤግዛም እየሰራ ነው። ይሄ ጥያቄ 2013 ባች ፋይናል ኤግዛም ጥያቄ ነው እና ይህን ጥያቄ እኛ የተፈተነው ጥያቄ ነበርና ከዚህ ጋር እያይዘን ብዙ ኢንክሉሲቭ የሆነ ጥያቄ ናቸው ማለት ሁሉም ፓርት ላይ ፎከስ ያደረገ ጥያቄ ነው። ከሞጁላችሁ ላይ ነው ወጣውና ከዚህ ላይ ቤዝ ሆኜ ሁሉም ነገር እየነገርኳችሁ ነው። ዛሬ ስለ ሴት ነው ምን ጥያቄ ወጣበትን ፓርትና እንዴት ነው ያለው ነገር ሁሉም ነግራችኋለሁ። ቀጥታ ጥያቄው ስንገባ ሁለት ሴቶች አሉ። እነኛ ሴቶች ደግሞ ናይን ቢት ሴት ናቸው ተብለናል። ኤ እና ቢ ናቸው። ስለዚህ ይሄ ተሰጥቶናል። ይሄ ፎርሙላ ትሩ ነው ወይስ ፎልስ የሚለውን ነገር ነው የምናየው እና ይሄን ጥያቄ ስንሰራ እንግዲህ ሴት ላይ ማወቅ ያለባችሁ ምንድነው what is the concept of ሴት የሚለውን በደንብ ማወቅ አለባችሁ። describe ሴት in different way ሴትን በተለያየ መንገድ ዲስክራይብ አሁን ወይ ሴትን ዲስክራይብ የምታደርጉበት ባይ ሊስቲንግ ምናምን ያላችሁ ተምራችኋል እና ኮምፕሊት ፓርሻል ሊስቲንግ እንደዛ ያላችሁ እና እነሱ ማወቅ አለባችሁ። አላማው የምትማሩበት ይሄ ነገር ነው። አራቱ ነገሮች አይደንቲፋይ ኦፕሬሽን ኦን ሴት ኦፕሬሽን የሚለው ነገር በጣም ወሳኝ ነገር ነው። ኮምፕሌክስ ነምበር ስትማሩ ኦፕሬሽን ኦፍ ኮምፕሌክስ ነምበር ትማራላችሁ። ኦፕሬሽን መደመር፣ ማካፈል፣ ማቀነስ እንዴት ነው ኦፕሬሽን ኦፍ ሴት እንደምናደርገው ዩኒየን ኢንተርሴክሽን ምናምን ከዛ ጋር የሚመጡ ጥያቄዎች እንዴት ነው የምንሰራው የሚሉትን ማወቅ አለባችሁ እና ደግሞ ሴትን ዲያግራም ተጠቅማችሁ ያው ኤክስፕረስ ማድረግ ለነኚህ ለአራት አላማ ነው ማለት ነው። ስለዚህ ስለ ሴት እዚህ ጋር የምትማሩ ስለዚህ እነኚህ ነገሮች በደንብ አንደርስታንድ ካላችሁ ከዛ ገብቷችኋል ማለት ነው ይሄ ፓርቱ በደንብ። ስለዚህ ከዛ ጋር አያይዛችሁ ነው የምትሰሩት እና ከዚህ ጋር አያይዘን ያሉትን ነገሮች በተለይ ኦፕሬሽን ኦን ሴት የሚለው ላይ ዛሬ በደንብ እናያለን ማለት ነው። ስለዚህ በጣም ጠቃሚ የሆኑ ፎርሙላዎች አሉ እንደምታውቋቸው ነምበር ኦፍ ኤ ዩኒየን ቢ ኢንተርሴክሽን ቢ ኤ ማይነስ ቢ ቢ ማይነስ ኤ ምናምን የሚሉና ከነኚህ ጋር አያይዘን ዛሬ ስለ ሴት እናያለን። ሴት ፎርሙላ ከየት መጡ ካላችሁ የተለያዩ ሴት ፎርሙላዎች አሉ። እነኛ ከሴት ቲዮሪ ነው የመጡት። ሴት ቲዮሪ አለ። ሴት ቲዮሪ ምንድነው የሚለው ነገር በደንብ ማወቅ አለባችሁ። እነኚህ ምን ሆነ ሴት ፎርሙላ ኦን ዘ ፕሮፐርቲ ኦፍ ሴት። አሁን ሴት ቲዮሪው ስለ ፕሮፐርቲ ኦፍ ሴት ሲያወራ ስለዚህ ከዛ ፕሮፐርቲ ላይ ሴት ፎርሙላ እናወጣለን። የመጀመሪያው ነው። ከዛ ኔክስት ደግሞ ከምን ላይ እናወጣለን? ከሴት ፎርሙላ ኦን ዘ ዲፈረንስ ኦፍ ሴት ላይ ሴት ፎርሙላ እናወጣለን። ሌላ ደግሞ ሴት ፎርሙላ ኦን ዘ ኮምፕሊመንት ኦፍ ሴት እና ደግሞ መጨረሻ ላይ ሌሎች ኢምፖርታንት ፎርሙላዎች አሉ እነ ዲሞርፊስ ፎርሙላ እንላቸውና ሴት ፎርሙላ ስለዚህ ከፕሮፐርቲ ኦፍ ሴት ከዲፈረንስ ኦፍ ሴት ከኮምፕሊመንት እና ሌሎችም አንዳንድ ከተለያዩ ሳይንቲስቶች ኮንትሪቢዩሽን የመጡ ፎርሙላዎች አሉ። እነኛ ምን ናቸው የሚሉትን ነገር ነው ማለት ነው። ስለዚህ ሴት ፎርሙላ ኦን ዘ ፕሮፐርቲ ኦፍ ሴት ስንመለከት አብዛኞቹ የሴት ፎርሙላ ከራይል ነምበር ወይም ከናቹራል ነምበር ጋር ተመሳሳይ ነገር አላቸው። ለምሳሌ እንመልከት። ሴት እንደነገርኳችሁ ኮሙታቲቭ ፕሮፐርቲ አለ፣ አሶሲቲቭ ፕሮፐርቲ፣ ዲስትሪቢዩቲቭ ፕሮፐርቲ፣ አይደንቲቲ ፕሮፐርቲ፣ ላው ኦፍ ኢምፕሊሲት ኤንድ ዩኒየን የሚባሉ አሉ። አሁን መጀመሪያ ኮሙታቲቭ ፕሮፐርቲ ጋር ስንመለከት ኤ ፕላስ ቢ ኢኳልስ ቱ ቢ ፕላስ ኤ አይደለም የምታውቁት። እዚህ ጋር ደግሞ ኤ ኢንተርሴክሽን ቢ ኢኳልስ ቱ ቢ ኢንተርሴክሽን ኤ ነው። ስለዚህ የሁለት ሴቶች ኢንተርሴክሽናቸው ኤ ኢንተርሴክሽን ቢ ከቢ ኢንተርሴክሽን ጋር ተመሳሳይ ነው። ስለዚህ ኮሙታቲቭ ፕሮፐርቲ እንለዋለን። ዩኒየን ቢሆን ተመሳሳይ ይሆናል። ኤ ዩኒየን ቢ ኢኳልስ ቱ ቢ ዩኒየን ኤ። ይሄ ስለዚህ ኮሙታቲቭ ፕሮፐርቲ የሚለው ጋር ትሱታላችሁ። አሶሲቲቭ ፕሮፐርቲ የምንለው ደግሞ ኤ ኢንተርሴክሽን ቢ ኢንተርሴክሽን ሲ ኢኳልስ ቱ ኢንተርሴክሽን ቢ ይችኛው አለብቻው አድርገን እንደዚህ ብናደርገው ተመሳሳይ ነው። ዩኒየንም ላይ ስንመጣ ኤ ዩኒየን እዚህ ጋር በደንብ ፎከስ አድርጉ። ቢ ዩኒየን ሲ ኢኳልስ ቱ ኤ ዩኒየን አሶሲቲቭ ፕሮፐርቲ በጣም ቀላል ስለሆነ ማለት ነው። ዲስትሪቢዩቲቭ ፕሮፐርቲ በሚሆን ጊዜ ግን ኤ ኢንተርሴክሽን ቢ ዩኒየን ቢ ነው። ይሄንን ዲስትሪቢዩት ማድረግ ማለት ነው። ዩኒየኑ ለዚህ እናደርገውና ይሄን ዲስትሪቢዩት እናደርገው እንደዚህ። ይሄኛው ደግሞ ኤ ኢንተርሴክሽን ኤ ነው። ኤ ዩኒየን ኤ ነው ይላል። ይሄ ደግሞ ከራሱ ጋር ነው። ለምሳሌ መደመር ላይ የመደመር ላይ ዜሮ እንደሚሆን ቁጥር ላይ አይቀየርም። ስናበዛ ደግሞ አንድ ቁጥር በራሱ ብናበዛው በአንድ ቁጥር ብናበዛው አይቀየርም። እንደዚህ አይነት ነገር ማለት ነው እዚህ ጋር ያለው። ስለዚህ ኢምፕሊሲት ስናደርገው ኤ ኢንተርሴክሽን ኢምፕሊሲት ነው። ዩኒየን ኢንተርሴክሽን ኤ ከሆነ ኤ ነው። ኤ ኢንተርሴክሽን ኢምፕሊሲት ኤ ዩኒየን ኢምፕሊሲት ሲሆን ኤ ነው። ዩኒየን ኤ ሲሆን ዩኒየን ይሆናል። ስለዚህ እነኚህን ነገሮች በደንብ ጻፏቸውና ማስታወሻ ብትዙ አሪፍ ነው። እነኚህ ቀላል ናቸው። ኔክስት ግን ማሳያችሁን ብትዟቸው
አሪፍ ናቸው። ስለዚህ ሴት ፎርሙላ ኦን ዘ ኮምፕሊመንት ኦፍ ሴት ጋር ስንመጣ ከዚህ ወዲያ ያሉትን በደንብ ማወቅ አለባችሁ። ሴት ፎርሙላ ፎር ዘ ኮምፕሊመንት ኦፍ ሴት ኢንክሉድስ ዘ ቤዚክ ኮምፕሊመንት ነው ዲሞርጋን ነው ኤንድ ደብል ኮምፕሊመንት ኤንድ ዘ ላው ኦፍ ሚድ ሴት ኤንድ ዩኒቨርሳል ሴት እነኝህን ያጠቃልላል የሚለው። ለምሳሌ ኤ ዩኒየን ኤ ኮምፕሊመንት ዩኒቨርሳል ሴትን ይሰጠናል። ያ ማለት ኤ እና ኤ ውስጥ የሌሉ አንድ ጋር ስናረጋቸው ዩኒቨርሳል ሴቱን ይሰጠናል ማለት ነው። እዚህ ሲምፕል ኮንሴፕት ነው። ኤ ኢንተርሴክሽን ኤ ኮምፕሊመንት ማለት ደግሞ ኤ ውስጥ ያለና ኤ ውስጥ የሌለ የነሱ የጋራ የሆነ የለም። ስለዚህ እንደዛ ነው። ስለዚህ እነኝህን ሴቶች ሁሉንም ፕሮፐርቲያቸው መያዝ አለባችሁ ማለት ነው። ሶ እነኝህን ማስታወስ አያያዛችሁ። ኔክስት ምንድነው የምናየው? ሴት ፎርሙላ ኦን ዘ ዲፈረንስ ኦፍ ሴት። ዲፈረንስ ኦፍ ሴትን ስንመለከት ደግሞ ዲፈረንስ ኦፍ ሴት አክሮስ ቱ ሴት ማለት ኤ ማይነስ ቢ ቢ ማይነስ ኤ ሲሆን እንዴት ነው የምንሰራው? ኤ ማይነስ ኤ ከሆነ ኢምቢት ሴት ይሆናል። ቢ ማይነስ ኤ ከሆነ ደግሞ ቢ ኢንተርሴክሽን ኤ ኮምፕሊመንት ማለት ነው። በሌላ አገላለጽ ደግሞ በዚህ ፎርም መግለጽ ትችላላችሁ እንደዚህ ብያላችሁ ማለት ነው። ስለዚህ ኤ ማይነስ ቢ ኤ ኢፍ ኤ ኢንተርሴክሽን ቢ ኢምቢት ሴት ይሆናል አለ። ኢንተርሴክሽናቸው ዜሮ ከሆነ ኤ ማይነስ ቢ ከኤ ጋር መቼ ነው እኩል የሚሆነው ብላችሁ ከተጠየቃችሁ ኢንተርሴክሽናቸው ዜሮ ሲሆን ብላችሁ ማለት ትችላላችሁ። ይሄው ኤ ክሮስ ቢ ከሆነ ደግሞ ኤ ማይነስ ቢ ዩኒየን ቢ ማይነስ ኤ ማለት ነው። አሁን የተጠየቃችሁት እናንተ ይችኛው የሆነ የማቀላለል ነገር ነች። ስለዚህ ከዚህ ጋር የመጣች ነው። ስለዚህ ማስታወሻ ያያዛችሁ። ስለዚህ ነምበር ኦፍ ኤ ዩኒየን ቢ ከሆነ ነምበር ኦፍ ኤ ማይነስ ቢ ፕላስ ነምበር ኦፍ ቢ ማይነስ ኤ ፕላስ ነምበር ኦፍ ኢንተርሴክሽን ቢ ማለት ነው ይለናል። ነምበር ኦፍ ኤ ማይነስ ቢ ማለት ነምበር ኦፍ ኤ ዩኒየን ቢ ማይነስ ነምበር ኦፍ ቢ ነው። እነኚህ ፎርሙላዎች ጻፏቸውና ያ ሪማይንድ ለማድረግ ይጠቅማችኋል ሜቢ ማለት ነው። ስለዚህ ከዚህ ጋር ነው። ሌላ አዘር ኢምፖርታንት ፎርሙላዎች የሴት ላይ የምንመለከታቸው ሌሎች በጣም ጠቃሚ የሆኑ ፎርሙላዎች አሉ። እነሱ ምን ምን ናቸው የሚሉትን ስንመለከት ደግሞ ነምበር ኦፍ ዩኒቨርሳል ሴት ማለት ይሄ ነው ይለናል። ነምበር ኦፍ ኤ ዩኒየን ቢ ኮምፕሊመንት ይላል። እነኚህን ሁሉንም ነገሮች መስራት ነውና ሪኮመንድ ማድረጋችሁ ነገር ምንድነው ተሰሩ አልመጣ ካላችሁ ዲያግራም መስራት ነው። ዲያግራም ተሰሩት ሜቢ ሊመጣላችሁ ይችላል እና ተረጋግታችሁ መስራት ነው እዚህ ሴት ጋር እና ብዙም አይከብዳችሁም። እነኚህን ፎርሙላዎች ምናምን ፈተና ከመግባታችሁ በፊት መያዝ ነው። እዚህ ጋር እንደሚለን አራተኛው ጥያቄ ፎር ስንመለስ for any two non-inbit set A and B number of A cross B ይሄ ነው ወይ true or false ባሉ ይላል። በዚህ ፎርም መስራት ትችላላችሁ። እዚህ ጋርም ኤግዛምፕል አለላችሁ። ይሄንን ኤግዛምፕል ማየት ትችላላችሁ ማለት ነውና እንደዚህ አይነት ጥያቄዎችን ትሰሩ ቀጥታ የምታውቁትን ነገር መጀመሪያ መጻፍ ነው። ከዛ በኋላ ሁሉም ነገር አፕላይ አድርጋችሁ ምናምን ሁሉም ነገር ይመጣላችኋል። በዛ መሰረት መጨረስ ትችላላችሁ ማለት ነውና ብዙም ሴት ላይ ጥያቄ ይመጣል። አሁን ማወቅ ያለባችሁ ሌላ ፓርት አለ አዲስ የሆነ እናንተ ማታውቁት ኢንዴክስድ ሴት ይባላል። ያን ቱቶሪያል አዘጋጅላችኋልና ያንን እዛ ላይ በደንብ ፎከስ ማድረግ አለባችሁ። እዛ ጋር ጥያቄዎች ሞልቶቻችሁ ላይ ምናምን አሳይመንት ተሰጣላችሁ። ኢንዴክስድ ሴት ማለት ምን ማለት ነው ብላችሁ ማወቅ አለባችሁ። ይሄ አዲስ ፓርት ነው እናንተ ጋርና እዚህ ላይ ፎከስ እንድታደርጉ ነው ሪኮመንድ ማድረጋችሁ። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። ኔክስት በአምስተኛው ጥያቄ እስከምንገናኝ መልካም ጊዜ ይሆንላችሁ። ዊዝ ማች ላቭ ዩ